ማህበራዊ ትስስር ገጾች ሰዎችን ለማቀራረብ ትልቁን ሚና የሚጫወቱበት ወቅታዊ ጊዜ ላይ ደርሰናል። አይናፋሮች እንደ በፊቱ ፍላጎታቸውን አውጥተው መናገር የማይቸግራቸው አንድን ቀጠሮ ኦን ለማድረግ ወንዶች ብዙ መንከራተት የማይጠበቅባቸው ወቅት ላይ እንገኛለን። ሴቶቹም ቢሆኑ ፍላጎትና ስሜታቸውን አውጥተው ለመናገር ብዙ ማይቸገሩ። የሰዎችን ቅርርብ ቀላል ያደረገው ደግሞ ማህበራዊ ትስስር ገጽ ነው። በአንድ ለት አቅም እስከፈቀደ በርካታ ሰዎችን በተመሳሳይ ጊዜ ማናገርና መግባባትም ያስችላል። ይህ መሆኑ ታዲያ ጥቅም እንዳለው ሁሉ ከበይነ መረብ ጋር ተያይዘው የሚመጡ በርካታ ጎጂ ተግባራትም አይታጡም። በማህበረሰቡ ዘንድ የሚታፈርባቸውና እንደ ነውር ተደርገው የሚቆጠሩ ተግባራት በበይነ መረብ በቀላሉ ሊገኙ መቻላቸው በተለይ ታዳጊዎችን ሰለባ እያደረገ ይገኛል። የትምህርትና ክህሎት ጉዳይ ላይ የሚሰራው ኦፍስቴድ የበይነ መረብና የማህበራዊ ትስስር ገጾች ሁነት ተማሪዎችን ምን ያክል እየጎዳ እንደሚገኝ አጥንቷል። በእንግሊዝ በሚገኙ ትምህርት ቤቶች በተሰራው የዳሰሳ ጥናት አንዲት ሴት ቢያንስ በ11 ወንዶች በአንድ ምሽት ብቻ እርቃኗን የተነሳችውን ፎቶ እንድትልክ ትጠየቃለች። ሴቶችም ያለ ፍላጎታቸው ከተለያዩ ወንዶች እርቃንን የሚያሳዩ ፎቶዎች ይላኩላቸዋል። ይህም የተለመደ የሆነ መጥቷል። የዳሰሳ ጥናቱ እንደሚያመለክተው ወሲባዊ ትንኮሳ የማህበራዊ ትስስር ገጾችን ተጠቅሞ ማድረግ እየተለመደ መምጣቱና እንደ ጥፋት አለመቆጠሩ ጉዳዩን አሳሳቢ እያደረገው ነው ይላል። በበይነ መረብ የሚደርሱ ወሲባዊ ትንኮሳዎችን አቅልሎ በማየት ተማሪዎች ለህግ አካላት አለማቅረባቸው እንዲሁም መምህራንም ጭምር ጉዳዩንም ብዛም ችግር አያስከትለም ብለው ማሰባቸው ጥቃቱ እየተባባሰ እንዲመጣ ምክንያት ሆኗል። ሴት ተማሪዎች እርቃናቸውን ያለውን ፎቶ ለመላክ ፍቃደኞች ሳይሆኑ ሲቀሩ ደግሞ ጠያቂ ወንዶች በተለያዩ ሐሰተኛ አካውንቶች ክብርን የሚነኩ ስድቦችን፣ ማጥላላትና ማንቋሸሽ የተሞላበት ጽሑፎችን ያሰፍራሉ። ቢቢሲ ባከናወነው ማጣራት ደግሞ ቢያንስ 13000 ወሲባዊ ጥቃቶች እድሜያቸው 18 እና ከዛ በታች በሆኑ ልጆች ላይ በአንድ ዓመት ውስጥ ደርሷል። ይህ ጥቃት የደረሰው እንደ አውሮፓውያኑ አቆጣጠር በ2018 ነበር። ታዲያ ቁጥሩ እስከ 2020 ባሉት ዓመታት ውስጥ ራሱን እየደገመ ቆይቷል። ቦታው ደግሞ እንግሊዝና ዌልስ ነው። የ21 ዓመቷ ሴሪየስ እንደምትገልጸው ከሆነ እሷን ጨምሮ በዙሪያ የምታውቃቸው ሴቶች አብዛኛዎቹ እርቃናዊ ምስሎች ያለ ፍላጎታቸው ይላኩላቸዋል። በተለይ እድሜዋ 10ዎቹ ውስጥ በነበረበት ወቅት በኢንስታግራም እና በሌሎች ማህበራዊ ትስስር ገጾች ላይ ከ50 እስከ 60 እርቃናዊ ምስሎች በቀን ይደርሷታል። እነዚህ ጥቃቶች ከማህበራዊ ትስስር ገጾች አልፈው አካላዊ ጥቃት እስከ መሆን የደረሱም አሉ። ተማሪዎች የሚያዘጋጇቸው የመዝናኛ ዝግጅቶች ሴቶችን ለመደፈርና አካላዊ ጥቃቶች ተጋላጭ እያደረጓቸው እንደሚገኝ የዳሰሳ ጥናቱ ያመለክታል። አሁን ሰለጠንን ብለው የሚያስቡ ግለሰቦች እርቃናዊ ፎቶዎችን መላላክ የፍቅር ግንኙነት ስለመጀመራቸው ማሳያ አድርገው መውሰድም ጀምረዋል። ታዲያ ይህ ግንኙነት ሲፈርስ እነዚህን እርቃናዊ ምስሎች ይፋ በማድረግ ዘላለማዊ ጸጸትን ለማትረፍ አንዳንዶቹ ሲጠቀሙበትም ይስተዋላል።